ተመልሰናል ተመልካቾቻችን የመጀመሪያው የትኩረት ርዕሰ ጉዳያችን አሁንም አላበቃም ቀደም ሲል በተከታተልነው አራተኛው የህዝብ እንደራሴዎች ምክር ቤት ስብሰባ ላይ ከቀረቡ ጉዳዮች መካከል የሚበዙቱ ምጣኔ ሀብታዊ ጉዳዮች ላይ ያተኮሩ ቢሆንም ወቅታዊ ፖለቲካዊ ጉዳዮችንም ያነሱ የህዝብ እንደራሴዎች ነበሩ በማስከተል እነኚህኑ ፖለቲካዊ ጉዳዮችን እንዳሰሰው ቀደም ሲል ምጣኔ ሀብታዊ ጉዳዮቹን ዘርዘር አድርጎ የነገረን ሪፖርተራችን ኤርሚያስ በጋሻው ይቀጥላል ቀደም ሲል በተመለከትነው በህዝብ እንደራሴዎች ምክር ቤት አራተኛ መደበኛ ስብሰባ ላይ ከተነሱ ፖለቲካዊ ጉዳዮች መካከል የፌደራል መንግስትና ህወሓት የደረሱት የሰላም ስምምነት ጉዳይ ካባላቱ ተደጋግሞ የተነሳ ነበር። ጠቅላይ ሚኒስትር አብይ ጉዳዩን ሲያብራሩ ተራዛሚ ጦርነት የሚኖረውን አገራዊ ጉዳትና ሰላም ቢሰፍን የሚኖረውን ጥቅም ለማሳየት ሞክረዋል። የሰላም ድርድሩን የሚቃረኑ አካላት አሉ በሚል ለቀረበው ጥያቄም ግራ አጋቢዎቹ ሰላምም ጦርነትም የማይፈልጉት ናቸው ሲሉ መልሰዋል። ሰላም የሚጠሉ የጦርነት ነጋዴዎች አሉ። ጦርነት የሚጠሉ የሰላም አምባሳደሮች አሉ። ግራ የሚያጋባው ሰላምም ጦርነትም የማይፈልጉት ላይ ነው። ሰላም ሲሆን ጦርነት ይላሉ፣ ጦርነት ሲሆን ሰላም ይላሉ። እነዚህ ግራ ያጋባል። ግራ የሚያጋባ እና መልስ ልሰጥበት የሚቸገረው ጉዳይ ነው። ነገር ግን ውስጣዊ ሰላም የሌላቸው ሰዎች ውስጣዊ እረፍት የሌላቸው ሰዎች በውጭ የሰላም አየር መተንፈስ ማየት አይችሉም። ውጫቸው የተናደ ነው። ከሁሉም ነገር ውስጥ ችግር መዘው ችግር ማየት ይፈልጋሉ። ለኛ ግን ከዚህ ቀደም እንዳልነው አሁንም እንደምንለው ሰላም በእጅጉ ያስፈልጋል። ሰላም ማለት የጦርነት አለመኖር ብቻ ግን አይደለም፣ የህግ መከበር ማለት ነው። የህግና ስርዓት መከበር ማለት ነው። ተኩስ ሳይኖር ህግና ስርዓት የማይከበር ከሆነ ከሞላ ጎደል የሰው ሰላም ይናጋል። ህግና ስርዓት በአገራችን እንዲከበር የሚደረገው ማንኛውም ንግግርና ድርድር የሚጎዳ አድርጌ አልወስደው። በዚሁ ስብሰባ ላይ ምክር ቤቱ በሽብርተኝነት ከፈረጀው ህወሓት ጋር የመደራደር ጉዳይ በዚህ ስብሰባም ዳግመኛ ተነስቶ ነበር። ጠቅላይ ሚኒስትር አብይ ለዚህ ሲመልሱ አሜሪካ ከታሊባን ጋር ትደራደር የለም ወይ ሲሉ ምሳሌ በማንሳት ጭምር ነበር። ያው የተከበረው ምክር ቤት ያወጣችሁት አዋጅ ከአሸባሪ ጋር አትደራደር አይልም። ከአሸባሪ አታሰልጥን፣ አታስታጥቅ፣ አትደግፍ ነው የሚለው። እኛ ህጉን ተከትለን አላስታጠቅንም፣ አልደገፍንም፣ አላሰለጠንም። ህጉ ግን አትደራደር ስለማይል ሁለተኛው የዓለም ልምድ ማየት ጠቃሚ ሆነ። አሜሪካ ታሊባንን ለ20 ዓመት አሸባሪ ብላ ሰይማለች። ታሊባን ጋር ግን የአሜሪካ ፕሬዝዳንት በስልክ ጋር እንኳን እንዳወሩ በይፋ ይናገራሉ፣ ይደራደራሉ። በንግግር ውስጥ የሚገኝ ትርፍ ካለ በሚል ማለት ነው። እና አሸባሪ የተባለ ኃይል ጋር መነጋገር ሰላም እስካመጣ ድረስ፣ ሽብር ማያስቀጥል እስከሆነ ድረስ ክፉ አይደለም። የአማራ ብሔራዊ ንቅናቄ ተወካይ የህዝብ እንደራሴ በአማራ ክልል በፓርቲው አመራሮች ሲደረግ የነበረውን እርቅ የማውረድ ጥረት ወደ ጎን በማድረግ እነ ዘመነ ካሴ መታሰራቸው እንዲሁም መንግስት ከህወሓት ጋር እየተደራደረ ሐሳባቸውን የገለጹ ጋዜጠኞችን ማሰሩ ተገቢ ነው ወይ የሚል ጥያቄ አንስተው ነበር። ነገር ግን እርሶም እንዳሉት በሰላም ሞክረን የታሰሩ ሰዎች የተባለው በጣም ጥሩ ስራ ነው። አሁን ቀጥሉበት። እናንተ የምታደርጉት ጥረት ካለ ሰላም እንዲመጣ፣ ሰዎች እንዳይታሰሩ፣ መግባባት እንዲፈጠር የሚደረግ ጥረት ካለ ቀጥሉበት። አንድ ጊዜ ነው ስለተባለ የሚቆም ነገር አይደለም። እሱ ጥሩ ስራ ይመስለኛል። ከዚህ ቀደም አቶ ክርስቲያን መስፍን ያነሱት ይሄ ነገር ሊቀጥል ጥሩ ነው። አሁን ግን ቲፒኤልኤፍ ጋር ተደራድራችሁ ጋዜጠኛ ይታሰራል ላሉት፣ ጋዜጠኛ እኛን ስለሰደበ እኛን ስለወቀሰ አይታሰርም። ያው እርሶም እንደሚያውቁት የተለያየ ወንጀል ይኖራል የሚጠየቁበት። እነሱም ቢሆኑ ጸባያቸውን አርቀው ጸባያቸውን አርመው ተስተካክለው ከወንጀል ነፃ ሆነው በቅርርብና በሰለጠነ መንገድ ብንሰራ መጥፎ አይደለም። እነሱም በማሰር የሚገኝ ጥቅም የለም እና ያንን መልካም ሙከራ እንደ ፓርቲ እንደ ግል የምታደርጉትን ብታጠናክሩት ጥሩ ነው። መፍትሄ የሚያመጣ ብዬ ነው የማስበው። እንደተባለው ሳይሆን በንግግር ውስጥ ኪሳራ ይሆን። ከሰላም ስምምነቱ ጋር በተያያዘ የወልቃይት ጉዳይም ተነስቶ ነበር። ጠቅላይ ሚኒስትር አብይ ምላሽ ሲሰጡ የወልቃይት ሕዝብ ከሚሸረበው ሴራ ውስጥ ሁሉ
የመንግስት ጅንደል ይለበት መገንዘብ አለበት ብለዋል። ድርድሩ ወልቃይት ወደ አማራ ይሁን ወይም ወደ ትግራይ የሚለውን የሚወስን አይደለም መብትም የለውም ሲሉም የመንግስትን አቋም አንጸባርቀዋል። ከህገ መንግስት በፊት ነው የተወሰደው በጉልበት ነው የተወሰደው ላሉት የኔ ፍላጎት ያስተት እንዳይደገም ዛሬ በጉልበት ነገ ታገሰ በጉልበት ከሆነ ዘላቂ ሰላም አያመጣም። ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱም ቋንቋ የሚናገር የተጋባ የተዋለደ ህዝብ ነው። ወልቃይቴነቱን ነው አትንኩብኝ ያለው እንጂ ከእንግዲህ በኋላ ትግራይ የሚባል ጋር አልገናኝም አልነጋገርም አላለም። አይችልም ቢልም ይህም በህግና በስርዓት ብንፈጽም ለወልቃይት ይጠቅማል፣ ለአማራ ይጠቅማል፣ ለትግራይ ይጠቅማል። የሚጎዳው ነገር የለም። በህግና ስርዓት እንፈጽም የሚለውን ነገር ከብዙ ተንኮል ጋር ማያያዝ አስፈላጊ አይደለም። ከሰሞኑ ከድርድሩ ጋር በተያያዘ የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ በድርድሩ የወከለው ሰው እንደሌለና እንደ ፓርቲ አደራጀው ሰራዊትም እንደሌለ መጥቀሱ የሚታወስ ነው። ይኸው ጉዳይ ከህወሓት ቁርጠኝነት ጋር ተያይዞ የተነሳላቸው ጠቅላይ ሚኒስትሩ ከድርድር በኋላ ሸርተቴ ማለት አዝማሚያዎችን ከዓለም አቀፍ ልምዶች በመነሳት ጭምር ለማስረዳት ሞክረዋል። ቀጠሉና ሁኔታው የመንግሥትን የቀደመ አቋም የሚያጠናክር መሆኑን በማንሳት ስለ ነገ በእርግጠኝነት ማወቅ አይቻልም ሲሉ ተደምጠዋል። ከዚህ ቀደም እኛ ቲፒኤልኤፍ እና የትግራይ ህዝብ አንድ አይደለም ስንል ተሳስታችኋል፣ አንድ ነን አሉ። አሁን ደግሞ ውይይት ሲኬድ ቲፒኤልኤፍ አልተወያየም እንትና ተወያየ አሉ። ትክክለኛ የአሁኑ ሀሳብ ነው። ቲፒኤልኤፍ እና ትግራይ አንድ አይደለም፣ ብልጽግና እና ኢትዮጵያ አንድ አይደለም። ብልጽግና የሚደግፉ ኢትዮጵያውያን አሉ፣ የሚቃወሙ ኢትዮጵያውያን አሉ። አብን የሚደግፉ አማሮች አሉ፣ አብን የሚቃወሙ አማሮች አሉ። ኢዜማንም እንደዚሁ። አንድ ህዝብ በጅምላው የኔ ብቻ ነው ማለት አይቻልም። የትግራይ ህዝብን ሰላም ፈላጊነቱን ወታደሮቻችሁን ባሉበት ቦታ ሁሉ ተረጋግጧል። እንደሰማችሁት ዛሬ ወታደር ነፍሰ ጡር ያዋልዳል፣ የአርሶ አደር ማሳ ያርሳል፣ ኮሽሮና ውሃ ይሰጣል። ይሄንን ወታደር ነው ያጠቃ ነው ብሎ የትግራይ ህዝብ ይናገራል። ይሄን መቀጠል ያለበት ይሄ መልካም ነገር አይበለሻሽም ወይ? ስለ ነገ ማንም ሰው ጋራንቲ ሊሰጥ አይችልም። እኛ ግን ዛሬም ነገም በተቻለ መጠን ለሰላም ታምነን መትጋት አለብን ብለን ነው መወሰን ያለብን እንጂ ምን እንደሚመጣ ከወዲሁ መናገር ያስቸግራል። በሌላ በኩል ሌላኛው በዚሁ ምክር ቤት በሽብርተኝነት በተፈረጀው የሸኔ ቡድን ላይ በመንግስት እየተወሰደ ያለው እርምጃ አመርቂ ውጤት እያመጣ አለመሆኑን አንድ የህዝብ እንደራሴ አንስተዋል። እንዲያውም በእርሳቸው መንግስት መዋቅር ውስጥ ያሉ ሰዎች ከዘመቻዎች በፊት መረጃ ያቀብላሉ በማለትም ለመሆኑ የሸኔ ትጥቅ ምንጭ ምንድን ነው ሲሉ ጠይቀዋል። የሸኔን ጉዳይ መንግስት በምን መልኩ ለመፍታት ነው ያሰበው? እንደ ሰሜኑ ወይስ በኃይል ብቻ ሲሉም ጥያቄ ሰንዝረዋል። የማይጨበጥ የማይዳሰስ ፍላጎቱ የማይታወቅ ኮማንድን ኮንትሮል ስርዓት የሌለው የሚልኩት ሰዎችም ግራ ገብቷቸዋል። እንኳን ሸኔ የሸዋ ሸኔና የወለጋ ሸኔ እያለኩም ሲዋጋ የሚውለው አንድ ኮማንድ አንድ ስርዓት በማይኖርበት ሰዓት ተነጋግሮ ችግር ለመፍታት በእጅጉ አስቸጋሪ ነገር ይፈጥራል። ለኦሮሞ ቆምኩ ይላል፣ ኦሮሞን ያፈርሳል፣ ኦሮሚያን ያፈርሳል። በኦሮሚያ ውስጥ ልማት እንዳይካሄድ ልማት ቦታዎች፣ የልማት ስራዎች ያደናቅፋል። በዚህ መንገድ ይመጣ ነጻነትና ሰላም ያለ አይመስለኝም። ነገር ግን በእኛ በኩል አቋማችን ያው ነው። የተለየ ዱዋል የሆነ ፕሪንሲፕል የለንም። ለሸኔም ለከበደም ለተሰማም አንድ ነው። ታጥቀህ በኃይል የሚገኝ ጥቅም የለም። በፖለቲካ በንግግር ብቻ ነው ፍላጎትን ማሳካት የሚቻለው። ህገ መንግስት ላይ መነጋገር እንችላለን፣ ክልል ላይ መነጋገር እንችላለን፣ ስርዓታችን ላይ መነጋገር እንችላለን። በንግግር ብቻ መሆን አለበት፣ በኃይል መሆን የለበትም የሚል ነው የእኛ አቋም። ትናንትም፣ ዛሬም፣ ወደፊትም ለሰላም በራችን ሁሌም ክፍት ነው። ለንግግር በራችን ሁሌም ክፍት ነው።
በአገሪቱ ህገ መንግስት ዜጎች ባሻቸው ስፍራ ተንቀሳቅሰው መስራት የሚችሉበትን ድንጋጌ ጠቀሱ። የህዝብ እንደራሴ አዲስ አበባ መግባት አትችሉም ተብለው በከተማዋ መግቢያ ላይ ሲጉላሉ ነበር ስላሏቸው ዜጎች ጉዳይም አንስተው ነበር። ከዚህ ጋር ተያይዞ አዲስ አበባን በሚመለከት አዲስ አበባ መግባት ችግር ነው ተንቀሳቅሶ ሀብት መፍጠር ህገ መንግስታዊ መብት ነው የተባለው ትክክል ነው። ተንቀሳቅሶ ሀብት መፍጠር ህገ መንግስታዊ መብት ነው። ግን ባለፈው እንዳነሳውላችሁ አዲስ አበባን ለማሸበር ለማናጋት ዳሩን መሃሉን ዳር እናድርግ የሚል ሰፋፊ ቅዶች ይዘጋጁ ነበር ነግራችሁ ነበር። ያን ለማስቀረት ብዙ ስራ ተሰርቷል። በዚህ ስራ ውስጥ የተጉላሉ ሰዎች ይኖራሉ። የተጉላላሁት ለአዲስ አበባ ህዝብ ሰላም ነው፣ ለሀገሬ ሰላም ነው ብሎ ማሰብ አለበት። ሰው ለሀገሩ ሰላምና ደህንነት ህይወቱን ከፍሎ እግሩን ከፍሎ አይኑን ከፍሎ እየተዋጋ በፍተሻ የሚፈጠርን መስተጓጎል ወይም በአንድ ቀን ሁለት ቀን የሚፈጠርን ድካም ከህይወት መስዋዕትነት አንጻር መታየት የለም። ዝም ካል እንዳያችሁት ነው የምንይዘው፣ ቦምብ ነው፣ ጥይት ነው፣ ከገባ ሰው ነው የሚገለው። ይሄ በኦሮሚያና በአማራ በተደጋጋሚ ኮምፕሌን ይደረጋል። እኛ መረጃ ስላለን ወጣቶች ልኩ ተደርጎ አበል ተከፍሏቸው አዲስ አበባ ገብተው እንዲረብሹ በተደጋጋሚ ሙከራዎች ይደረጋሉ። ያን ለማስቀረት ነው ስራ የተሞከረው። ሌብነት ሌላኛው በዚህ ስብሰባ የተነሳ አጀንዳ ነበር። ጠቅላይ ሚኒስትር አብይም ጉዳዩን ሲያብራሩ ፈታኝ ደረጃ ላይ ስለመድረሱ ተናግረዋል። መፍትሄ ያሉትና ከዚህ ስብሰባ በኋላ ይፋ የተደረገውን ኮሚቴም ጠቅሰዋል። በስራ አስፈጻሚ ተወያይተንበታል፣ በካቢኔ ተወያይተንበታል። ምናልባት በሁለት ቀን ሶስት ቀን ውስጥ ለህዝብ ይፋ እናደርጋለን። ሀገራዊ ኮሚቴ አቋቁመን ጥናት እያጠና እንገኛለን። የተከበረው ምክር ቤት፣ መላ የኢትዮጵያ ህዝብ ለዚህ ፐርፐዝ ብቻ የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ሌብነትን አንገት እንድናስደፋ በጋራ እንስራ፣ በጋራ እንስራ። መጠየቅ ብቻ ሳይሆን በጋራ ቁመን ተረባርበን ትንሽ አንገት ለማስደፋት ጥረት እናርግ። ያን ካደረግን ቀላል የማይባል ጥቅም እናገኝበታል። አሁን ያለው ልምምድም ይቀንሳል። አሁን ግን ክሱ ብዙ ነው። እጅ የማይጠቆምበት ሰው የለም። በመረጃ ማስረጃ የደገፈን ለህግ ካላቀረብን በስተቀረ የፍትህ ስርዓቱ ቅድም እንዳላችሁት ነው። ሰውየው ገባ ወጣ ነው እና ዘላቂ ነገር እንድናመጣ አድርገን በጋራ በትብብር አብረን ብንሰራ ጥሩ ይሆናል። ይህ ሰባት አባላት አሉት የተባለው የጸረ ሙስና ብሔራዊ ኮሚቴ በሙስና ተግባር ተሳትፎ የሚገኙ አካላትን እንዲያጋልጥና እንዲያስቀጣ የተቋቋመ ኮሚቴ መሆኑ በዚህ ሳምንት ተመላክቷል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ ተመስገን ጥሩነህ፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽነሩ ዶክተር ሳሙኤል ኡርቃቶ እንዲሁም የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ ተክለ ወልድ አጥናፉና ሌሎችም በኮሚቴው ውስጥ መካተታቸው ይፋ የተደረገውም በዚህ ባሳለፍነው ሳምንት ነበር።